ጤናይስጥልኝ ሄሪቴጅ እየተባላለሁ የጤና ኤክስቴንሽን ባለሙያ ነኝ አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን በጃቢ ጣና ወረዳ በጅማት እንቆቅማ ቀበሌ ወፍ ጋልጉት እንገኛለን በአካባቢያችን የሚገኙ አርሶ አደሮች ከዚህ ቀደም በሚገኘው በቆሎ የተለያዩ ምግቦችን በማዘጋጀት ሲመገቡ ኖረዋል ሆኖም ግን ከአሁን በፊት ስንጠቀምበት የነበረው የበቆሎ ዝርያ በቂ የሆነ ገንቢ ንጥረ ነገር ወይም ፕሮቲን ማግኘት አልተቻለም ነበር ሆኖም ግን ከአሁን በፊት ስንጠቀመው የነበረው የበቆሎ ዝርያ በቂ ንጥረ ነገርና ፕሮቲን ስላልነበረው የምንፈልገውን ንጥረ ነገር ማግኘት አልቻለም ነበር በተጨማሪም በቆሎን ከተለያዩ አትክልቶች ጋር በመደባለቅ መመገብ የተለመደ አልነበረ የአዘገጃጀት መጠኑም በአግባቡ የተመጠነ አልነበረ በዘሩ አለሞርቅ አግደው ከአልሚ በቆሎ ኩርኩፋን ለማዘጋጀት ከሳሳኮ ግሎባል 2000 ከሰለጠኑ ሴት አርሶ አደሮች አንዷ ናቸው ኩርኩፋ ከአልሚ በቆሎ ዱቄትና ከጎመን የሚዘጋጅ የምግብ አይነት ነው ወይዘሮ አለሞርቅ ከአልሚ በቆሎ ኩርኩፋ አዘገጃጀትን ያሳዩናል እንደውም ዛሬ ለቤተሰቦቼ ኩርኩፋ አዘጋጀለሁ እያስቤ ጥሩ አጋጣሚ ነው እንደውም ዛሬ አመጣጥሽ ነው የሚጎደኩሽ አልሚ በቆሎን ልናመርተው ለምግብነት እንድንጠቀመው የተፈለገበት ምክንያት ህብረተሰቡ በማሳው ላይ በቀላሉ አምርቶ ሊጠቀምበት ስለሚችልና ሰውነትን ሊገነባና ጥንካሬ ሊሰጥ የሚችል ንጥረ ፕሮቲን የተባለ ንጥረ ነገር ስላለው ይህም ለህፃናት ጤናማና የተስተካከለ አካላዊና አእምሮዊ እድገት ሲሰጥ ለአዋቂዎች ደግሞ ሰውነት ራሱን እንዲገነባና እንዲጠግን ያደርጋል ከጎመን ጋር ተቀላቅሎ መሰራቱ ደግሞ የበሽታ ተከላካይ ንጥረ ነገሩ ስለሚጨምር ለሰውነታችን የበለጠ ጠቃሚ ያደርጋል ካልሚ በቆሎ ኩርኩፋ አዘገጃጀትና የሚያስፈልጉ ነገሮችን ልታሳይኝ ትችላለህ? ያልሚ በቆሎን ኩርኩፋ ለማዘጋጀት የሚያስፈልጉ ነገሮች አንደኛ ያልሚ በቆሎ ዱቄት ሁለተኛ ቀይ ሽንኩርት ሶስተኛ ነጭ ሽንኩርት አራተኛ ቲማቲም አምስተኛ ጎመን ስድስተኛ ቃሪያ ሰባተኛ ዘይት ስምንተኛ አሻቦ እና ውሃ ናቸው ኩርኩፋን ለመስራት ያው መጀመሪያ ያው ማንኛውንም ምግብ እንደማዘጋጅ ጀም በሳሙና ተጣጥቤያለሁ ያው የምግብ ማዘጋጃ ቃዎችንም አጣጥቤያለሁ አሁን አራት ራስ ቀይ ሽንኩርት ልጨ ከአጥቤ ከትፌያለሁ ብረት ድስቴ ጋር ጨምራለሁ
ይሄን አቆላላው በኋላ ቀጣዩን ነገር እጨምራለሁ። ግን አልከተውም። አሁን ደግሞ አንድ ስኒ ዘይት እጨምራለሁ። አሁን ደግሞ ሁለት ራስ ነጭ ሽንኩርት ካላጥ በኋላ አጥቤ ከትፌ እጨምራለሁ። አሁን ደግሞ አራት ፍሬ ቲማቲም ያው አጥቤ ከከተፍ በኋላ ልጨምር ነው። አራት ፍሬ ቲማቲም ከጨመር በኋላ ግማሽ ሊትር ውሃ ጨምራለሁ። ውሃው ከፈላ ሁለት ጭብጥ ጎመን የከተፉትን ጨምራለሁ። እንትን ሲል ከአንድ ሾርባ ማንኪያ አሻቦ ጨምራለሁ። አሁን ደግሞ ጎመኑ እስኪበስል የአልሚ በቆሎ ዱቄቱን እጄን ታጥቤ ውሃ እየጨመርሁ እንደበሶ አበሰብሳለሁ። ያለም ወርቅ አሁን ከመጀመሪያ ጀምረሽ ቀይ ሽንኩርት ከትፈሽ ጨመርሽ፣ አቁላላሽ፣ ቲማቲም ጨመርሽ፣ ነጭ ሽንኩርት ጨመርሽ፣ ጎመን አደረግሽ። አሁን ይህን ሁሉ ነገር ካደረግሽ በኋላ ዱቄት አበስብሰሻል ጨምሪበት ማለት ነው። እና አሁን ይሄ እንዴት ነው ጎመኑ? አሁን የማየው ውሃው እየፈጀ ነው። እንዴት ሆኖ ነው የሚበስልልሽ ይህን ስትጨምረው ዱቄቱን? ያው ዱቄቱ ሊበስል የሚችለው እዚህ ጋር ጎመኑ ላይም ውሃ አለው፣ ትንሽዬ ውሃ ስላለው ይሄም ይኸው ዱቄቱን ውሃ እየጨምሩ ያበሰበስሁት እርጥበት ስላለው ያው እንፋሎቱ ያበስለዋል። አሁን ያው ጎመኑ በስሏል። የተበሰበሰውን የአልሚ በቆሎ ዱቄት ያው እጨምራለሁ። ጎመኑ ስር ትንሽዬ ውሃ አለው። ይህንን የተበሰበሰ የአልሚ በቆሎ ዱቄት ስጨምረው ያው እንፋሎቱ ያበስለዋል። ግጥም ሳረገው ያው እንፋሎቱ እንዲወጣ ያው በሹካ ማንኳ ያው ግጥ ግጥ ሰካሰካ ሳረግበት እንፋሎቱ ይወጣል ወደ ላይ እና ያበስለዋል። እሺ፣ ያለ ሞር አሁን ዱቄቱን አበስብሰሽ ጨምረሻል፣ ግን በምን እንትን ሊበስል ነው እሳቱን የቀነሽው? እሳቱን የቀነስኩት በእንፋሎቱ ቀስ ብሎ እንዲበስል ነው። አሁን ያው በስሏል፣ ቁርቁፋው ስለበሰለ አሁን በስሏል።
أوهدنا ياو لما جبنت أقرب عليهم كان سؤال. ياو هم كلوا كركوفا وياهم مثلاً ياو بتاعنا طفشنا لسنة تم تكامينا جرم كم شو سكيوات نتم بتاعي طفتر يا لمرك باك هاي بشلال لو أرسل دروج سلا كركوفا من الملك ترى متستلال فيه لا كابي أرسل دروج بتلا يملسه توج የምመክራችሁ ምክር ያልሚ በቆሎን ኩርኩፋ ባሳየኋችሁ መጠንና ቀደም ተከተል መሰረት አዘጋጅተው እንዲመገቡ እመክራቸዋለሁ። በሽ ያው ግዜሽ መስዋዕት አርገሽ ስለተባበርሽ በጣም አመሰግናለሁ። በሽ ጋር በሽ ተመልካቾቻችን ኩርኩፋን ለማዘጋጀት የምንጠቀምበት ካልሚ በቆሎ ዱቄትና ከጎመን ነው። እነዚህን ደግሞ በአካባቢያችን የምናገኛቸው ናቸው። ተመልካቾቻችን ኩርኩፋን ካልሚ በቆሎ ዱቄትና ከጎመን በማዘጋጀት ጤናማ ቤተሰብን